በዚህ ቪዲዮ አኩሬት የተሰኘውን አዲስ ቮካብለሪ እንማራለን። አኩሬት የሚለው ይሄ የእንግሊዘኛ ቃል በአማርኛ ትክክል ወይም ልክ ማለት ነው። ትክክል ወይም ልክ ማለት ነው። አንድ አረፍተ ነገር ደግሞ እንጻፍና በአረፍተ ነገር ውስጥ ያሉ አዳዲስ ቃላትን አብረን ለመመልከት እንሞክር። ኤግዛምፕል We need accurate information. We need accurate information. እላይ ባለው አረፍተ ነገር ውስጥ ያሉ አዳዲስ ቃላት እነማን ናቸው? New words. We እኛ ማለት ነው። Need ፍላጎት ወይም ደግሞ መፈለግ ማለት ነው። ፍላጎት ወይም መፈለግ። Accurate የሚለው ይህ ቃል ትርጉሙን ከላይ አስቀምጠናል። ትክክል ወይም ደግሞ ልክ ማለት ነው። information የሚለው ደግሞ information የሚለው ይህ ቃል መረጃ ለማለት ነው። አንዳንድ ሰዎች information የሚለውን ቃል እንደ አማርኛ ይጠቀሙበታል። so መረጃ የሚለውን የአማርኛ ቃል የሚወክል ነው የሚሆነው። እንግዲህ አንድ ጥያቄ ከዚህ በፊት እንደምትሰሩ ይሄንን ቮካብለሪ ስታጠኑ እዚህ ጋር ያስቀመጥኩትን አረፍተ ነገር ተመልክታችሁ ይሄንን አረፍተ ነገር ትርጓሜውን አዳዲስ ቃላቶቹን እዚህ ጋር ስለወጣሁላችሁ በአማርኛ ተርጉማችሁ አረፍተ ነገሩን እንድታስቀምጡ ተጠይቃለሁ። ለመጀመሪያ ጊዜ ከሆነ ይሄንን ቪዲዮ የምትመለከቱት ቀይ ቁልፍ አለች፣ እሷን ክሊክ በማድረግ ሰብስክራይብ እያደረጋችሁ እንደምትከታተሉ መግለጽ ፈልጋለሁ። በሚቀጥለው ቪዲዮ እስከማገኛችሁ ድረስ መልካም ቆይታ ይሁንላችሁ። ቻው።